ታዋቂው የአልጀዚራ ቴሌቪዥን ጋዜጠኛ ፈይሰል አልቃሲም ባንድ ወቅት ያደረገው ቃለ መጠይቅ ነው። ሰውየው ምንም እንኳን እድሜያቸው ወደ 80 የተቃረበ ቢሆንም አሁንም ከሚስቴ ጋር ነው ቁርሴንም በላው ብለው ቆርጠዋል። እኔም ባለቤታቸው ያርጋ መንከባከብ ያጣቢያ ለምን እንደገቡ ጠየኳቸው። እሳቸውም እንዲህ ብለው መለሱልኝ። አልዛይመር የሚባል የመርሳት በሽታ በመጠቃቷ ምክንያት እዛ ከገባች ሰንብታለች አሉ። ባለቤቱ ጋር ከመትመጡበት ሰዓት ትንሽ ረፈድ አድርገው ቢመጡ እሳቸው ይጨነቃሉ እንዴ ብዬ ጠየኳቸው። እንዴ ብለው መለሱልኝ። በአሁኑ ወቅት እሷ ማን እንደሆንኩ አጣቀም። ባለፉት 5 አመታት ይሄንን ማንነት ለይታ ማወቅ አልቻለችም አሉኝ። በጣም ተገረምኩኝና እንዲህ አልኳቸው። ባለቤቱት የርሶ ማንነት ሳቁ ነው እርሱ ሁሉ ጊዜ ተዋጣጥ ከሚስቴ ጋር ቁርሴን ካልበለው ብለው የሚሄዱት አልኳቸው። እሳቸውም ፈገግ አሉና እጄን ጫን ይያሉ እንዲህ ብለው መለሱልኝ። እሷ እኔ ማን እንደሆንኩ አጣቀም። እኔ ግን እሷ ማን እንደሆነች አቃለሁ። የዘመናት ውዷ ባለቤቴ ነች። ፍቅር በህይወት ማዕበል ውስጥ የማይናወጥ በዘመናት ጸንቶ የሚኖር አይደለም።